ስሜ አምራን ታዘበ ይባላል። የሀብ ሞዴል ተመራቂ ነኝ። ሰው ሀብ የነበረኝ ጊዜ በጣም ብዙ ነገር አስተምሮኛል። አንደኛው ኮንፊደንት እንደሆን፣ እንዴት ራሴን ፕሮሞት ማድረግ እንደምችል፣ እንዴት መራመድ እንደምችል፣ እንዴት ራሴን መግለጽ እንደምችል ያን እንዳለ በደንብ አስተምሮኛል። እንዲሁም ሀብ ላይ በምማርበት ጊዜ ሰንባሪ እንደዚህ የሚመስል እንደዚህ የሚያደርግ እንደዚህ የሚሄድ እንደዚህ የሚቀመጥ ነው። ሞዴል ማለት ራስን ፕሮሞት የምታደርግ ሴት ናት የሚለውን ነገር በደንብ አስተምረውኛል። እናም ከዛ ውጪ ከኮንፊደንሱ እና ከአጠቃላይ ከዛ ዛሬ ሀብ ያለው ሁኔታው ምርቃታችን ነው። በጣም ደስ የሚል ዝግጅት የተደረገን ያለው እና ምርቃታችንን በደንብ እንድትከታተሉልን ጋብዛቸዋለሁ። ጽጋለሁ። ሞዴሊንግ ላይ በጣም ብዙ ያተረፍኳቸው ነገሮች አሉ። አንድ ጓደኞቼን መምህራኖቼን እና አሪፍ ነገሮች ነበሩ። ይሄ ሞዴሊንግ ላይ ስንማር አሪፍ ቆይታ ነበር። በሰዓታችን የተገኘን ጥሩ ስራ የምንሰራ ነበር። ማስታወቂያዎችን፣ የተለያዩ ስራዎችን ሰርተናል ይሄ ሞዴሊንግ ጋር እና አሪፍ ትውስታም አለን እና ቤል ጋር እናሁም ጋር ሁሉም ጋር የሆነ የመምህርነት ሳይሆን እንደ ወንድም ሆነው ምናምን ነበር የሚያስተምሩን። አሪፍ ቆይታ ነበር። ይሄ ሞዴሊንግ ላይ ያለው ነገር እና መምህሮቻችን ተማሪዎችም እዚህ ደርሰናል እና እናመሰግናለን ላደረጋችሁልን ነገር። ደስ ይላል። ሜካፕም ሰርተናል፣ ምሳም በልተናል። ደስ ይል ፕሮግራም ከሄዳል። እንግዲህ ምርቃታችን ይመስላል። ሰዎች እንደዚህ አምሮ ፋ ብሎ ድምቅ ብሎ ፋሽን ፕሮግራም ነው የምንሄደው ብሎ ፕሮግራሙን አክብሮ ስለመጡ እጅግ አድርገን እናመሰግናለን። ፕሮግራማችን አሁን ሊጀመር ነው። እንደምታውቁት ዲዮ ሀብ ሞዴሊንግ ኢትዮጵያ ለአምስት ዓመታት ያህል ፕሮፌሽኑን እንደ ፕሮፌሽን ለማሳደግ ብዙ ጥረዋል። ትምህርት ቤት ከፍቷል። ከተማችን ላይ የምታዩት ቴሌቪዥኖቻችን ላይ የምታዩቸው ቆንጆ ቆንጆ ማስታወቂያዎች፣ ፊልሞች በሀብ ሞዴሊንግ ኢትዮጵያ የወጡ ከሱ የፈሩ ጥሩ ተማሪዎች፣ ስነ ምግባር ያላቸው ተማሪዎች ናቸው። ስለመጣችሁ በድጋሚ እናመሰግናለን። ደረጃችን ማክብራችሁ አብርኮሪያን ጆሮች ሰዎች አድርጋችሁ ስለመጣችሁ በድጋሚ አሁንም እናመሰግናለን። ዛሬ ያዘጋጀነው ፕሮግራም ፋሽን ሾው ነው። ይህ ፋሽን ሾው ግን የተለመደ አይነት ፋሽን ሾው ሳይሆን የተለያዩ አይነት የሞዴሊንግ ካታጎሪ የሚወክሉ ማለት ነው። ከዚህ ቀደም የምናስበው ወይም ሞዴሊንግ ወይ ደግሞ ሞዴል ነው ብለን የምናስበው አንድ ሰው ወይ ረጅም
የተስተካከለ አይነት አቋም ያለው ሰው ብቻ ነው እና ዛሬ ግን እናካሄደው የፋሽን ሾው ፕሮግራም የተለያዩ አቋም ላይ ያሉ ሰዎች ወይም ደግሞ ኒውሃምን ኢትዮጵያ የምናደርገው ምንድን ነው? ማንኛውም ሰው መሆን ይችላል የሚለውን ነገር ማሳያ መንገዳችን ነው ማለት ነው። ስለዚህ እዚህ ውስጥ ያለነው በጠቅላላ ሞዴል መሆን ይቻላል ማለት ነው። ዛጋጣሚ ስለዚህ ምንድነው የሞዴሊንግ ካታጎሪ በጣም ብዙ ስላለ ያንን እንደ ማሳያ ነገር ነው ዛሬ የምንጠቀምበት። የተለያዩ ዜናዎች ናቸው የተሳተፉበት እዚህ ፕሮግራም ላይ ከ15 በላይ የሆኑ ዜናዎች ናቸው የተሳተፉበት። በጣም ፕሮፌሽናል እና ስራቸው በጣም የሚያምር ኢትዮጵያዊነትን የሚገልጽ ልብሶቻችንን ነው የሚያቀርቡልን። ከዛ በተጨማሪ ደግሞ ይህ ፕሮግራም እንደዚህ ተውቦ እንደዚህ አምሮ ለዛሬ እንዲበቃ ያደረጉልን በጣም ብዙ ስፖንሰሮች አሉ። እነዛን ስፖንሰሮች በድጋሚ ማመስገን እንፈልጋለሁ። ለምሳሌ ከአጠገቢ ሲጀምር ዲጄ ውድግ ይህንን መብራትና ይህንን ሳውንድ ሲስተም እንደዚህ አድርጎ ለመድረስ ለፈቃደንም ዲጄ ውድግ ማመስገን እንፈልጋለሁ። ትንሽ ነው ፕሎስ ሰው ከዚህ በኋላ ብሌን ቢዩቲን ከዚህ በተጨማሪም በጣም አመስገን ፈልጋለሁ። የመታያቸውን አጠቃላይ ሞዴሎችን ፕሮዳክቶቻቸውን ባለመሰሰት በመስጠት በኒውሃም ሜካፕ ስኩል ተማሪዎች የተሰራ ነው። እነዚህ ኒውሃም ሜካፕ ስኩል ተማሪዎች በጣም ፕሮፌሽናል እና ከዚህ ቀደም እኛ ጋር ያሰለጠኑ ሞዴሎች ሜካፕ አርቲስቶች ናቸው። በእነሱ በኩል ነው እነዚህ አሁን የምታያቸውን ሞዴሎችን የምናየው ወይ ደግሞ የሰሩ እነሱ ናቸው። በዚህ አጋጣሚ የብሌን ቢዩቲን ማመስገን ፈልጋለሁ። ከዛ ባሻገር ደግሞ ለመጨረሻ ጊዜ አንድ ማመስገን ፈልገው ይህንን ቦታ ለሰጡን ለገሃር አስተዳደሮችን በጣም ማመስገን ፈልጋለሁ። እነሱንም ያው የተለያዩ ሚዲያ አጋሮች አሉ በነዛ በኩል እና የተወሰኑ ከመንግስት አካል ተወኩል የመጡ ሰዎች አሉ በእነሱ በኩል ለማድረስ ፈልጋለሁ። ከዚህም አጋጣሚ የተለያዩ ሚዲያ አጋሮቻችን አሉ እነሱን ማመስገን ፈልጋለሁ። አሁን ወደ ሾው ግን ይሻል ከሜ በጣም እናመሰግነው። 14ቱ ዲዛይነሮቻችን ዝግጁ ናቸው። እነሱ መለከቱ አውዛቸው
station I still don't know. Somewhere nobody must have duties at all. And if you like this, you can follow me. So let's go. Follow me. And let's go. To the place where we belong and leave our troubles at home. Come with me. We can go to a paradise of love and joy, a destination unknown, known, known. Destination unknown. Destination unknown, known, known. Troubles at home. Come with me. We can go.
in the crowd. The air is clear, oceans blue, I love that sound. We're happy for this destination we found. And if you want this, you can follow me. Let's go, follow me, and let's go to the place where we belong and leave our troubles. እነዚህ ሞዴሎች ለተለያዩ ማስተቆጮች ለተለያዩ ኢቨንቶች መንደቀም ቻላቹ እነሱን ከዚህ በኋላ ከተለያዩ ቢልቦርድ ላይ ፕሮሸር ላይ ማስተቆጮች ላይ ፊልሞችን ጨምሮ የምንተናቸው አክተሮችና ሞዴሎች ናቸው ብሎ ማለት ነው። ስለዚህ ይሄ ፕሮግራም እየተዘጋጀው እንዘነትን ኮላቦሬሽን ስራዎች ለመስራት ስለሆነ አብረን ነው የምንሰራው ከዚህ በኋላ ማለት ነው። ስለዚህ አሁን መግባባትና መተዋወቅ ይቻላል ማለት ነው። አብሮ ፎቶ መንሳት ይቻላል። እዛው ፕሮግራማችን ይመጨረሰናል እንግዲህ to you. What's your pleasure? Everyone.
It's a celebration. Celebrate good times, come on. Let's celebrate. There's a party going on right here. A dedication to last throughout the years. So bring